በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ተመልካቾቻችን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ተዘጋጅቶ የሚቀርብላችሁ ዕቅበተ እምነት የተሰኘው መራግብራችን ነው። ቆይታችሁ ከኛ ጋር እንዲሆን ያክብሮ ግብዣችን እናቀርባለን። መምህር ባለፈው ሳምንት ስለ ማህበራዊ ሚዲያ አጀማመር ጀማሪው ማን እንደነበረ ያለው ጥቅምና ጉዳት በተወሰነ ደረጃም መፍትሄ ሐሳብ ነግረውናል። ዛሬ ደግሞ የምናነሳው የፕሬስ ነጻነት በሀገራችን ላይ መታወጁ ለሀገሪቱና ለቤተክርስቲያኑ ያመጣው ጥቅምና ጉዳት ምንድነው? እግዚአብሔር ይስጥልኝ አመሰግናለሁ። የመጀመሪያው ነገር አንድ ናፖሊዮን የሚባል እንዲህ ይላል ከአንድ መቶ ሺህ ሳንጂዎች ልቅ 3 ጋዜጦችን እፈራለሁ ይላል። የሚያስፈራ ነገር እንዳለ እዚህ ጋር የምንረዳው ነገር አለ። ዞሮ ዞሮ የፕሬስ ነጻነት እንደ ሀገርና እንደ ቤተክርስቲያን ሰዎች የመሰላቸውን ሐሳብ ማንሸራሸር እንዲችሉ ማንም ጣልቃ እንዳይገባባቸው የሕገ መንግስቱ ያዛል። ግን ነጻነት ምንድን ነው? በራሱ ነጻነት ማለት የመጀመሪያው እንግዲህ ስነ ፍጥረትን ስናጠና አዳም ከተፈጠረ በኋላ ነጻነቱን ተሰጥቷል። ነጻነቱን ግን መጠቀም ስላልቻለ ከገነት ተባረረ፣ ተሰደደ ይለናል። ከዚያ በኋላ አዳም አለቀሰ። ከአዳም ይላል አዳም አለቀሰ። እንግዲህ ከዚህ ጋር የምናየው ነገር ምንድነው? የሚዲያ ነጻነት ሲሰጠን እውነት ለመነጋገር እኛ አጠቃቀሙን በደንብ አልቻልንበትም። የመጀመሪያው የፕሬስ ነጻነት የተጀመረው ከኛ ሀገር ውጭ እንግሊዝ ሀገር ነው። መጽሐፍ እንደሚያስረዳው ብዙ የጋዜጣ እና መጽሔት ጽሁፎችን ስናገላብጥ በእንግሊዝ ሀገር ተጀመረ። እነሱ በአግባቡ ተጠቅመውበታል፣ አሁንም በአግባቡ እየተጠቀሙበት ነው። በእኛ ሀገር ደረጃ ግን የተቀመጠልን ሕግ ወደ ተግባር ምዕራፍ በማስገባት በኩል መሰረታዊ ችግር ነው ያለው። እንግዲህ የሰው ልጅ እሳትና ውሃ ይቀርብለታል። ለምሳሌ ያ የምርጫ ጉዳይ ነው የሚሆነው። የፕሬስ ሕጉም ለምሳሌ ሰዎችን የሚያስጨፈጭፍ ከሆነ የሚያስገድል ከሆነ ሀገር የሚጎዳ ከሆነ ሀገርን የሚንድ ከሆነ ህገ መንግስቱን የሚንድ ከሆነ ለሀገር ልማት እንቅፋት የሚሆን ከሆነ ይሄ ነጻነት አለኝ ሊል አይችልም። ምክንያቱም ምን መስራት እንዳለበት በእኛ በኦርቶዶክስ ተዋሕዶ ቤተክርስቲያንም ለምሳሌ ብትወዱኝስ ትእዛዜን ጠብቁ ይላል አይደል ቅዱስ ወንጌላችን። ህጉን ማክበር መጠበቅ የግድለናል። እና የፕሬስ ነጻነት በተግባር አለማክበር እውቀትን ማጉደል ነው። እውቀታችን በትክክል ተግባር ያላደረግ ነው ማለት ነው። ማክበር አለብን። በዚያ ውስጥ የተቀመጡ ነገሮች አሉ በዝርዝር በዚህ በህገ መንግስቱም እንደ መግቢያ ብዙ ዝርዝር ባይኖረውም በሌሎች መመሪያዎች በስፋት የቀረበ ቢሆንም ግን በዚህ በህገ መንግስቱ የኢትዮጵያ ፌዴራላዊ ዲሞክራሲ ሪፐብሊክ ህገ መንግስት በክፍል 2 ዲሞክራሲያዊ መብቶች ብሎ አንቀጽ 24 ላይ 29 ላይ በሚያስቀምጠው የፕሬስና የሌሎች መገናኛ ብዙሃን እንዲሁም የስነ ጥበብ ፈጠራ ነጻነት ተረጋግጧል ይላል። ተረጋግጧል የፕሬስ ነጻነት በተለይ የሚከተሉት መብቶች ያጠቃልላል እያለ የቅድመ ምርመራ በማንኛውም መልኩ የተከለከለ መሆኑን፣ የህዝብን ጥቅም የሚመለከት መረጃ የማግኘት እድልን እያለ ማንኛውም ሰው ያለምንም ጣልቃ ገብነት ሀሳብን የመግለጽ ነጻነት አለው ይልና ነጻነት አለው ሲባል ግን ምን ማለት ነው? እዚህ ላይ ነው በደንብ መረዳትና ማወቅ መቻል ያለብን። ነጻነት አለው ማለት የፕሬስ ጥቅምና ጉዳቱን ስንመለከት አሁን ሀገራችን በዚህ ወቅት እንኳን ያለውን ነባራዊ ሁኔታ ብንመለከት የፕሬስ ህጉን ተግባራዊ ባለመሆኑ፣ ባለመጠበቁ፣ በትክክል ባለመረዳቱ፣ አንድም ደግሞ አውቀውትም ህዝብ ለማስጨረስ ተነስተው ብዙ ጥፋት ደርሷል። ያው እንደምታውቁት ይታወቃል፣ ሀገር ነዷል በሙሉ፣ ክርስቲያኖች ተቃጥለዋል። ይሄ አሁን ሰዎች እንዲጨራረሱ እንዲጋደሉ ብለን አሁን በኢትዮጵያ ደረጃ ለምሳሌ አንድ ክፍለ ዘመን አሳልፏል ፕሬስ በኢትዮጵያ ደረጃ ማለት ነው። እስካሁን ግን የነበረውን የሚዲያ ዳሰሳ ስንሰራ ብዙዎቹ የሚዲያውን አያያዝ በትክክል ባለማወቃችን ጥፋት ነው ሲደርስ የቆየው። በኋላ በዝርዝር እንመጣበታለን። በአፍሪካ በሀገራችን ምን ጉዳት ደረሰ፣ ሌሎች አለማትስ እንዴት ነው
እየተጠቀሙበት ያለውና ነጻ ፈቃድ ይሰጣን እግዚአብሔር አምላካችን ነው። ነጻ ፈቃዳችንም ደግሞ አልተጋፋንም። ህገ መንግስቱም ቢሆን ነጻ ፈቃዳችን አልተጋፋም። ወነት ለመነጋገርኛ ከዚህ ያያለፈነ መስመር እየሳተነ ስለሆነ እንደ ሀገር ኢኮኖሚካሊ ብዙ ኪሳራ ደርሷል። ማህበራዊ ህይወት ከፍተኛ የሆነ ጉዳት ደርሷል። ኢኮኖሚካሊ ከፍተኛ የሆነ ኪሳራ ደርሷል። ብዙ በነገራችን ላይ በቅርቡ አይደለም ባለፉት አመታትም ቢሆን የፕሬስ ህጉ ወደ ተግባር ምራፍ እየገባ ባለመሆኑ ብዙ ኪሳራ ነው ደረሰውና ጥቅምና ጉዳት አለው። ጥቅሙ ምንድነው ከተባለ በዚያ ውስጥ ህግ ተቀምጧል። ይሄን ብታደርግ ትጠቀማለህ። የተከለከሉ ለምሳሌ ህዝብን የሚያስጨፈጭፉ፣ ህዝብን የሚያጋድሉ፣ አመጽ የሚቀሰቅሱ፣ የህዝብና የመንግስት ንብረት የሚወድሙ እንዲህ አይነት ነገሮች በህግ አስጠያቂ ናቸው። የሰውን ስም የሚያጎድፉ ያለ ስራቸው ስራ እየሰጡ እነዚህ በፕሬስ ህጉ ላይ ተቀምጧል። የተከለከሉ ህጎች ናቸው። ይሄ በመሆኑ እንደ ሀገር በእውነቱ ብዙ ኪሳራ ደርሷል። ይሄም የስነ መግባር መመሪያውን ባለመረዳታችን የመጣ ችግር ነው። የፕሬስ ህጉ የስነ መግባር መመሪያ አለው። ያንን ባለማየታችን፣ ያን ባለመጠበቃችን እንደ ሀገር ከፍተኛ የሆነ ኪሳራ ደርሷል። ቤተክርስቲያናችንም እንደውም አሁን በጣም የሚያሳዝነውና ሁላችንም የሚጎዳው በሀገር ደረጃ የፕሬስ ህጉ በትክክል ባለመተግበሩ ችግር ሲፈጠር የመጀመሪያው አሳት የሚለኮሰው ኢትዮጵያ ቤተክርስቲያን ላይ ነው። ኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ፣ ኦርቶዶክስ ተዋህዶ እምነት ተከታዮች ላይ ነው ቀጥታ አሳት ይለኮሳል። እና ይሄ ሰዎች በሚቀሰቅሱት የተፈጠረ ችግር ነው። ወደፊትም ቢሆን እኔ እዚህ ላይ ጠንከር ያለ እንደ መንግስትም እንደ ቤተክርስቲያናችንም እኛም እንደ ቅዱስ ሲኖዶስ የቅዱስ ሲኖዶስ አባላት ፕሬሱን በማስጠበቅ በኩል ወደ ተግባር ምራፍ የማይገባ ከሆነ አዳጋው ሰፊ ነው። ምክንያቱም አገሪቱ ስትጎዳ፣ በነገራችን ላይ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንና ኢትዮጵያ የአንድ ሳንቲም ገጽታ ናቸው። አገሪቱ ላይ ጉዳት ሲደርስ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ላይ ጉዳት ይደርሳል። ያየ ነው፣ ይሄ ነው በመጣንበት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የታሪክ ጉዞ ውስጥ የምናየው። አንድ ችግር በተፈጠረ ጊዜ ወይም የፖለቲካ መሪዎችም ይሁን አቀንቃኞችም ይሁን ብሎገር ነን ጸሐፊዎች ነን የሚሉ ሰዎችም ቢሆን የሆነ ጉዳይ ሲያነሱ የእሳት ማብረጃቸው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያንና ኦርቶዶክሳውያን ናቸው። ስለዚህ የፕሬስ ህጉ ጥቅምና ጉዳቱን በመረዳት በኩል መሰረታዊ ችግር አለ። ስለዚህ ህግ መጠበቅ መቻል አለበት ነው። ህጉ ወደ ተግባር ምዕራፍ ሰዎች ሊከበሩ ይገባቸዋል። የቤተክርስቲያኒቱም ህግ ሊከበር ይገባዋል። የእኛም የቤተክርስቲያኒቱ የህግ ክፍል አገልግሎት የፕሬስ ህጉን በማስጠበቅ በኩል ድርሻ ሊኖረው ይገባል በእውነት። ምክንያቱም ቤተክርስቲያኑ እየተጎዳች ነው፣ ክርስቲያኖቹ እየታረዱ ነው፣ እየተፈናቀሉ ነው። በዚህ በኩል ስራ ካልተሰራ ወደፊት ከወረቀት ያለፈ ተግባር የማይሆን ወይም ደግሞ ተግባር የማይኖረው ሊሆን ስለሚችል ይሄ በጥንቃቄ ሊታይ ይገባል። በጥንቃቄ መርጦ አንብቦ ያንን ወደ ተግባር ምዕራፍ ማስገባት ያስፈልጋል የሚል ሀሳብ ነው ያለኝ ከፕሬስ ህጋችን አንጻር። ሁለተኛ ጥያቄ የሚሆነው ምንድነው? ሚዲያ መገናኛ ብዙሃን በሁሉም ሰው እጅ ላይ መውደቅ አለበት ወይ? ሁሉም ጸሐፊ፣ ሁሉም ተናጋሪ መሆን አለበት ወይ? ነው ወይንስ ኃላፊነት የሚሰማቸው ተጠያቂነት ያለባቸው ሰዎች ይሄን ነገር ሚዲያ ሊቆጣጠሩት ይገባል? እግዚአብሔር ይስጥልኝ። በነገራችን ላይ ሚዲያ ነጻነት ቢሰጠንም እንደገና ደግሞ ህግ አለው። ሰው እንደፈለገ ዝም ብሎ ማንንም የሚሰድብበት አገር የሚፈጅበት መሆን መቻል የለበትም። ስለዚህ ሚዲያ በመንግስት እጅ ክትትልና ቁጥጥር ሊደረግባቸው ይገባል። ለምሳሌ ባጭሩ እናንሳ። አሁን ማህበራዊ ሚዲያው፣ ሶሻል ሚዲያው፣ ፌስቡክ ማንም ሰው እንደፈለገ ያዘው፣ በማንም እጅ ገባ። ለሀገር ሊያመጣ የሚችለውን ለቤተክርስቲያን ሊያመጣ የሚችለውን ጥቅምና ጉዳት ባለመረዳት ብዙ ጥፋት ደርሷል። ስለዚህ እኔ ታማኝ ሆኖ የሚሰራ ሰው ቢገኝ ኑሮ በእያንዳንዱ እጅ ቢገባ ችግር አልነበረውም። በእያንዳንዱ እጅ ገብቶ አገልግሎት ቢሰጥ ግን ታማኝ አልሆንም። ለሰውም ለእግዚአብሔርም ታማኝ ስላልሆን ሐሰት የሆኑ መረጃዎችን ለምሳሌ በዩጋንዳ በደቡብ አፍሪካ ያሉ ችግሮችን ኢትዮጵያ እንደተፈጸሙ እያደረጉ የብሔር ግጭት እንዲፈጠር፣ የሃይማኖት ግጭት እንዲፈጠር ቅስቀሳ እየተደረገበት ያለው በእያንዳንዱ እጅ መግባቱ ነው። ስለዚህ ሚዲያ ክትትልና ቁጥጥር ሊያደርግ የሚችል አካል ሊኖረው ይገባል። በህግም ሊጠየቅ ይገባዋል። በእውነት አሁን የተጀመሩ ያሉ ነገሮች አሉ፣ ግን ብዙ ነው ያጥጋቢ ነው ብዬ አላስብም።
ስለዚህ ለያንዳንዱ ጻፊ ለያንዳንዱ ብሎገር ህግ ኑሮ የሚገዛ ነገር ከለለ እንደውም ፍቃድም ሊኖር ይገባዋል በእውነቱ በሚሰራው ስራ የሚጠየቅበት ክትትል የሚደረግበት ካልሆነ በስተቀር በአንድ ግለሰብ እጅ ከወደቀ ለሀገርም ለቤተክርስቲያንም በጣም እጅግ አደገኛ ነገር ነው እንደኛ መውሰድ እንችላለን አሁን ቤተክርስቲያን በተመለከቱ የሚጽፉ የሚከራከሩ አካላት ብዙ ናቸው የኢትዮጵያ ኦርቶዶክስ ቤተክርስቲያን ጥንታዊ ታሪካዊ ቤተክርስቲያን ናት ቀደምት ቤተክርስቲያን ናት ብዙ ልጆች ያሏት ቤተክርስቲያን ናት አራት አይነ መምህራንን ያፈራች ቤተክርስቲያን ናት ከዚያ ውጪ ግን ቁጥጥር የማይደረግባቸው ብዙ ሚዲያዎች አሉ ሰው እንደውም ዋናውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ድምጽ ከመስማት ሌሎቹ ምን አሉ ብሎ ሌላ ያፈነፍናል ለምንድን ነው እንደዚህ የሚለው ይሄኛው ፖሊሲ መመሪያ ህግ ስላለው ሰዎችን የሚያስከፋ ከእግዚአብሔር የሚለይ የሚያስቀይም ስራዎችን አያስተላልፍም ምክንያቱም ሊጠቅም የሚያችል ነገር የለም የሚያነጽ ነገር ስለሌለው ማንንም ግን ተነስቶ የፈለገውን ነገር የሚያራምድበት ሚዲያው ልቅ በመሆኑ ነው ስለዚህ አንዳንድ ሀገራት እንደው ሚዲያቸውን እየዘጉ ነው ያሉት በተለይ የፌስቡክ ሜሴንጀር እየዘጉ ነው ያሉት ኢሜይል ብቻ እየከፈቱ ነው ያሉት ለምን ለሀገር ሊያመጣ የሚችለውን ለብሔራቸው ሊያመጣ የሚችለውን ጉዳት በመመነዘናቸው ስለሆነ ይሄ ሚዲያ በግለሰቦች እጅ መውደቅ መቻል የለበትም ምክንያቱም ገናኛ አላደግንም አሁን አብረን ከዘመኑ ጋራ ተራምደን ቢሆን ከቴክኖሎጂ ጋር አብረን አድገን ቢሆን ኖሮ ችግር አልነበረውም እኮ ግን ቴክኖሎጂው ፈጥሮ መጣብን የኛ አስተሳሰብና አመለካከት ገና ነው እኛ ከዘረኝነት ከረጢት ገና ስላልወጣን ገና ስለሆነ ዝም ብለን ያገኘነው ነገር ሁሉ መፖስት ነው ያገኘነው ሁሉ መልቀቅ ነው ሊያመጣ የሚችለውን ጥቅምና ጉዳት መመዘን ስላልቻልን በደንብ የግንዛቤ ፈጠራ ስራ ተሰርቶለት በደንብ ህጉን ደግሞ በማስረጽ በኩል እኔ በዚህ በኩልም የህግ አካላትም የሚመለከታቸው የመንግስት አካላትም በሚዲያቸው በስፋት ማስተማር ይጠበቅባቸዋል በስፋት ምክንያቱም ሁሉም ሰው በአንድ ጊዜ እኩል ግንዛቤ ሊኖረው ስለማይችል ማለት ነው የተለያየ ስለሆነ አመለካከቱ በዚያ በኩል መሰራት ካልተቻለ ማህበራዊ ሚዲያው በግለሰቦች እጅ ከወደቀ እጅግ በጣም ከፍተኛ የሆነ ኪሳራ ይደርሳል ለምሳሌ ላንሳ ባለፈው ለማንሳት ሞክር ያለው አንድ ጻፊ ነኝ የሚል ሰውዬ ተከብብ ያለው ብሎ ባነሳው ወይም በጻፈው ጽሑፍ ከፍተኛ የሆነ ኪሳራ እንዳገር ደርሷል ከ97.8 በላይ ክርስቲያኖች ተገለዋል ደማቸው እንደዋ ፈሷል እሱ በጻፈው ማለት ነው በቃ ምንም የማያውቁ ወጣቶች ያንን እያነበቡ ያንን እያዩ አሃ እንዲህ ከሆነማ ብለው እነት ይሁን አሰት ይሁን እኮ አላጣሩም በእውነት ሳይጣሩ ነው ከዚያ በኋላ ንብረት ወደመ ሊገኙ የማይችሉ ሀብቶች ወደሙ የቤተ እምነቶች ሁሉ ሳይቀር እየወደሙ ነው ያሉት በዚህ ስለዚህ ይሄ ሚዲያ ክትትል ቁጥጥር የሚደረግበት ካልሆነ በስተቀር በግለሰቦች እጅ ማንም የሚከፍተው የሚዘጋው ከሆነ ለሀገርም ለቤተክርስቲያንም ከፍተኛ አደጋ ነው አንዴ ደግሞ ችግሩ ከተፈጠረ በኋላ ለመቆጣጠርም በጣም ከባድ ነው በነገራችን ላይ አንዴ ተወረወረውን ነገር ለመመለስ እጅግ በጣም ፈታኝ ነው መጀመሪያ ተጠንቅቁ ለሀገር ሊያመጣ የሚችለውን ጉዳት ለቤተክርስቲያን ሊያመጣ የሚችለውን ጉዳት አስበን ካልሰራንበት በስተቀር በግለሰቦች እጅ ከወደቀ በጣም ከባድ ካልሆነም ደግሞ መውደቅ ያለበት በምንድን ነው በፍቃድ ለነከለ የነከለ የተውሎ የጋዜጠኞች ሊሆኑ ይችላሉ የፖለቲካ ተንታኞች ሊሆኑ ይችላሉ ታዋቂ ሰዎች ሊሆኑ ይችላሉ የሃይማኖት አባቶች ሊሆኑ ይችላሉ በዚህ ጉዳይ ላይ ውቅና ከተሰጣቸው ያ ችግር በሚፈጥሩበት ሰዓት ወደ ውቅናቸው ተነስቶ በህግ የሚጠየቁበት ክትትልና ቁጥጥር የሚደረግባቸው ካልሆነ በስተቀር አሁን አደጋው ሰፊ ነው የሚሆነውና እሱ በግለሰቦች እጅ መውደቁ ከጥቅሙ ጉዳቱ ነው ያመዘነው በእኛ አገር ደረጃም በአፍሪካም በተለይ ይሄ ዘሆርን ኦፍ አፍሪካ የምስራቅ አፍሪካን አጠቃላይ ነባራዊ ሁኔታ ስንመለከተው ከጥቅሙ ጉዳቱ ነው ያመዘነው ለዚህ ነው ብዙዎቹ የትልልቅ አገሮች አደጉ የሚባሉ አገሮች እየዘጉ ወደ እንትን ወደ ኢሜይል መቀበያ ብቻ እያደረጉ ፌስቡክን አንዳንድ ቢሮዎች በእኛ አገር ደረጃም ይዘጓሉ ጊዜ መግደሉ አንድ ጉዳይ ነው ጊዜ ገልብናል ስራችን ይበድልብናል ብለው ነው ሌላው ግን ደግሞ አላስፈላጊ የሆኑ መረጃዎችን በዚያ በነሱ የቢሮ መሳሪያ ለሌላ አካል ሸር ያደረጉ ያስተላልፉ ጉዳት እንዳያመጡ ዘግተዋል ጊዜም ገዳይ ነው እንደገና ደግሞ ጉዳትም አለውና በግለሰቦች እጅ መውደቅ የለበት ይውደቅም ከተባለ እንዳልኩት ቁጥጥርና ክትትል ሊደረግበት በሚችል ፈቃድ እየተሰጣቸው ያ ፈቃድ ደግሞ የሚሰረዝበት የሚታደስበት ጊዜ ሊኖር ይገባዋል መልካም ነው መምህር በአለም ላይ ሁለት አይነት ርዕዮቶች ጎራ ላይ ይተው ለረጅም ዘመን ሲታገሉ ነበር የሶሻሊስቱና የካፒታሊስቱ
የሶሻሊስቱ ዓለም ሚዲያ በማንም ሰው እጅ ላይ መውደቅ የለበትም። አንድ ሰው የሚጽፈው የሚያትመው የሚያስተላልፈው ነገር ወደ ህዝብ ጆሮ ከመድረሱ ፊት ቅድመ ምርመራ ማድረግ አለብን፣ ሳንሱር መደረግ አለበት ይላል። የካፒታሊስቱ ዓለም ደግሞ የሚዲያ ነጻነት ተፈቅዷል፣ በጭራሽ ማንም እንደፈለገ ይናገር ይጻፍ ይለና ድረ ምርመራ ግን አላስቀርም። አንድ ሰው ሰውን ቢሰድብ፣ አንድ ሰው በተናገረው ነገር በሀገር ላይም ሆነ በህዝብ ላይ ችግር ቢደርስ በድረ ምርመራ ይዟል መልሶ። ስለዚህ አሁን የካፒታሊስቱ ዓለም የፕረስ ነጻነት ተፈቅዶ ብሎ ድረ ምርመራ ያደርጋል። የሶሻሊስቱ ዓለም ደግሞ የፕረስ ነጻነት ቢኖርም ቅድመ ምርመራ ታይቶ ተመዝኖ ይላል። አስቀድሞ አይቶ መዝኖ መልቀቁ ነው መልካሙ፣ ወይንስ የፈለገው ይናገር ብሎ አደጋው ከመጣ በኋላ እንደገና እነሱን አስሮ ለምርመራ እንትን ማለት? ይሄ በጣም አደጋለው። ነገሮች ካለቁ በኋላ እሳት ከነደደ በኋላ ለማጥፋት ከመሞከር እሳቱ ሳይነሳ ቀድሞ መመርመር ነው። በእኛ ሀገር ደረጃም አሁን ስናይ እኮ ችግሮች ከተፈጠሩ በኋላ ችግር ፈጣሪ ናቸው ቶሎ የታሰሩ ሰዎች እየታሰሩ ነው። እስከ መቼ እግዚአብሔር ነው የሚያውቀው። ካደረሱት ጥፋት፣ ከደረሰው ጉዳት፣ ከፈሰሰው ደም አንጻር ሲታይ አሁን በህግ ጥላ ክላል ስር ያሉ ሰዎች እንዴት ነው የሚሆኑት የሚለው ህግ በህግ አግባብ የሚጨርሰው ሆኖ መሆን መቻል ያለበት ግን ቅድመ ምርመራ ነው። ጉዳዩ አደጋ አለው ወይስ የለውም እንጂ አሁን የእኛ ነገር ስናይ የጥፋት ሰዓት የሚለኩሱ የዘረኝነት ቅስቀሳ የሚቀሰቅሱ አንዱ ከአንዱ እንዲጫረስ ሰው ክቡር ፍጥረት ነው። እንግዲህ እግዚአብሔር ሲፈጥር እንደ ሰው ክቡር አድርጎ የፈጠረው መላእክትና ሰውን በልዩ ሁኔታ ፈጠረ ይላል። እንደገና ስነ ፍጥረትንም ስናይ ደግሞ እግዚአብሔር የሰው ልጅን በምድር ላይ በመፍጠሩ ተጸጸተ ይላል። ለምን ተጸጸተ? ፈጥሮ ለምን ይጸጸታል ብለን ስናስብ መስራት የማይገባው ስራ ስለተሰራ፣ ሰው እንደተፈጠረበት ዓላማ ሆኖ ስላልተገኘ እግዚአብሔር ተጸጸተ ይለናል። ስለዚህ አሁን እኛ የዘረኝነት ነቀርሳ የዘረኝነትን እንትን ቁርሾ የሚቀሰቅሱ እሳት የሚለኩሱ ሰዎች እሳቱን ከለኮሱትና ከነደደ በኋላ እነዚያን ሰዎች መሰብሰብ፣ በነገራችን ላይ አደጋው ሰፊ ነው። ችግር ከተፈጠረ በኋላ እነዚያን ሰዎች መያዝ አደጋው ሰፊ ነው። ምንድን ነው አደጋው ሰፊ የሚሆነው ካሉኝ፣ አንደኛ ለመንግስትም እነዚያን ሰዎች አስሮ መቀለብ በራሱ አንድ ችግር ነው። ኢኮኖሚካሊም ለሀገርም ጥፋት ነው። ስለዚህ ችግሩ ከመፈጠሩ በፊት ቅድመ ምርመራ ተደርጎላቸው፣ እንደውም እኮ እንደ ሀገር እንደ ቤተ ክርስቲያንም ትንበያ መሰራት መቻል አለበት። ሊመጣ የሚችለው አደጋ ምንድን ነው? አሁን እንደኛ ኦርቶዶክስ ተዋህዶ ቤተ ክርስቲያን ወደፊት ምን ሊገጥማት የሚችላል የሚል ሰፊ እይታ ሰፊ ቅኝት ሊኖረን ይገባል። እንደ መንግስትም ደግሞ የመንግስት አካል የሀገሪቱን ህግ የሚያስጠብቀው የሀገር ደህንነትና የሰዎችን መብት የሚያስጠብቀው መንግስት ወደፊት ምን ሊፈጠን፣ አሁን በጣም የማዝነው በሻሸመኔ፣ በዝዋይ፣ በዶዶላ፣ በአሳሳ፣ በአጋርፋ የተፈጠረውን ችግር በሚዲያው ስናየው ሰሞኑን በጣም ነው ያዘንኩት። ስለዚህ ቀድሞ እዚህ አካባቢ ያሉ የመንግስት አካላት ለመንግስት ተጠሪ ነን ብሎ የሚያስቡ የሀገሪቱን ሀብት እየበሉ ያሉ ሰዎች ተቀጥረው የሚሆን እንዲህ አይነት ችግር ሊፈጠር ይችላል ብለው ለሚመለከታቸው ከፍተኛ አመራሮች አለማሳወቃቸው ከፍተኛ የሆነ አደጋ እንዲፈጠር አድርጓል። አይታችኋል ሰሞኑን በየሚዲያው ሰዎች ደግሞ ተገለው ሶስት ቀን እንዳይነሱ አስከሬ ናቸው። ይሄ ማለት ቀድሞ አለመሰራቱ ነው። ቀድሞ ቢሰራ ኑሮ ይህ ሁሉ ችግር አይፈጠርም ነበርና ቀድሞ መስራት፣ ቀድሞ መፍትሄ መፈለግ ነው የሚሆነው እንጂ እሳት ከነደደ በኋላ ቤቶችን ከጨረሰ በኋላ ሰዎች ከተገደሉ በኋላ መፍትሄ ለመፈለግ መሯሯጥ ብዙ ጥቅም የለውም። በእኛ ሀገርም በጣም ይሄ ነው መሰረታዊ ችግር የሆነው። ቀድሞ ከመነጋገር ቀድሞ ጉዳዮችን ከማየት ይልቅ ጉዳዮች ከተጨረሱ በኋላ እንደውም ይረሳሉ ከእውነት ለመነጋገር። እስቲ አሁን የጅጅጋ ሰማዕታት እናንሳ። እንደው እሱ በደንብ ያውቁታል። ጅጅጋ ካህኑ ከመቅደስ ወጥቶ ታረዱ ነባ ገብረ ማርያም። በዚያ አልበቃል፣ ወደ ሀረር መጣ። ምስራቅ ሀረርጌ ብዙ ክርስቲያኖች ተገደሉ። በዚህም በሸዋ በኩል ደግሞ እንደዚሁ በየጊዜው ችግር ይፈጠራል። ችግር አንዴ ሲፈጠር እኮ መማር መቻል አለብን። ቅዱስ ጳውሎስ ምንድን ነው ያለ? የተጻፈው ነገር ሁሉ እኛ ልንመከርበት ተጻፈ አላል? በቃ ካለፈው ትምህርት እኮ መውሰድ መቻል ነበረብን። ካለፈው ግን እኛ እየተማርን አይደለም። እንደ መንግስትም ከፍተኛ የሆነ የቤት ስራ ያለበት እንደ ቤተ ክርስቲያንም እንደ ቤተ ክርስቲያንም ከደረሰው ጥፋት አንጻር ወደፊት ምን ሊደርስ ይችላል ብለን አይተን ቀድመን የመፍትሄ አቅጣጫ ማስቀመጥ፣ ችግር እንኳ ቢፈጠር ቶሎ ለመድረስ እንችላለን። ብዙ ሳይጎዳ ለምሳሌ ሻሸመኔ እንደተጎዳ ሌሎቹ ማዳን የሚቻልበት እድል ነበር። እኔ ለምን ዝም እንደተባለም በራሱ ሌላ ጥያቄ ምልክት የሚያጭር ስለሆነ ማለት ነው። ስለዚህ ቀድሞ ጉዳዮችን ማየት በጣም ተገቢ ነው የሚል እይታ ነው ያለኝ መምህር። ለሰው ልጆች የሚበጀው ነገር የፕረስ ነጻነትን አሁን ባለበት መንገድ እያስቀጠሉ ሰውንና ቤተክርስቲያንን ከማጥፋት ከማጨራረስ
እርስ በርስ ከመጣላት ቅድመ ምርመራ እየተደረገ ይሄ ምን ይጠቅማል ይሄ ምን ይጎዳል የሚለው በመሁራን በሊቃውንት እየታየ ቢለቀቅ ይሻላል ነው። መልካም። ሌላው ደግሞ በዘገባ ላይ ማህበራዊ ሚዲያ ላይ ውሸትም ይዘገባል እውነትም ይዘገባል። ውሸት ውሸት ነው እንተው። እውነት የሚዘግቡ ሰዎች ግን ሁሉንም እውነት ስለዘገቡት ጥቅም አለው ወይ? ሁሉም እውነት መዘገብ አለበት ወይ? በጣም ጥሩ እግዚአብሔር ይስጥልን። ይሄ እንደ እኛ ሀገር በጣም መሰረታዊ ጥያቄ መነሳት ያለበት የሚዲያ እየተከታተላችሁ ያላችሁ አካላትም በደንብ ልሰሙን የሚገባው ጉዳይ ነው። ምክንያቱም ፈረንሳያውያን አንድ ብሂል አላቸው። ምንድነው የሚሉት? ታማኝ መሆን ያለብህ ለሰው ስትል ሳይሆን ለህሊና ስትል መሆን አለበት ይላሉ። ታማኝ መሆን ያለብህ ለሰው ብለህ ብቻ ሳይሆን ለህሊና ሀምሲ ህሊና ትልቅ ዳኛ ስለሆነ አሁን እኛ የህሊና ዳኝነት ምርቆናል ፈጣሪንም መፍራት አልቻልንም። ከሁለቱም ነው የተራቆት ነው። እና አንድ ሰው ዘገባ ሲያደርግ የመጀመሪያው በደንብ መታየት መቻል ያለበት ከታማኝ መረጃ ምንጮችን ማግኘት መቻል አለበት። ከታማኝ ካገኘ በኋላ ደግሞ ይመዘናል። ሰው የመጣለቱን ሁሉ ቋይጎርስ ማረን ይመጥናል ይመጥናል። የሆነ ሳሪ ኖርዋል እንጨት ኖርዋል ያያል ይመረምላል የመጣለቱን ሁሉ። እንደውም ሲራክ ምንድነው የሚለው? አቅረው ኩለ ከማይ ወሳት ዴዴ ካበዘ ፈቀድ ከነም ይላል አይደል? ሰዓትን ነው አቅርቤልሃለሁ እጅህን ግን ወደ መረጥከው ላከው አለ። አሁንኛ ያ ነገር ጥቅም አለ ወይስ እውነቱን ሁሉ እኮ ሊያመጣ የሚችለው ጉዳትና ጥቅም ተመዝኖ ነው እንጂ እንደው አንድ ጊዜ ዝለቅቂ ሀገር ይተራመስ ቤተክርስቲያን ትለቅ ችግር የለውም መረጃውን ብቻ ነው ጋር አለ። እንደውም አሁን እኔ እንደዚህ አይመስለኛል በብዛት እየሆነ ያለው ነገር በቃ መረጃ ይሰጣል ከሌ ተብሎ እንደ መረጃ ምንጭነት ግን እንደ ሀገር እንደ ቤተክርስቲያን ጥቅም ያመጣል የሚለውም በደንብ የታየ አይደለም። ስለዚህ ጉዳዩ አከራካሪ ችግር የሚፈጥር እውነቱ ነው እንኳን ማለት ነው እውነቱ ነው ነገሮችን በጥንቃቄ መነጽር ማየት ያስፈልጋል። በጥንቃቄ ያዩትን ሁሉ እንደው ዝም ብሎ የሚናገር ከሆነ እኮ ይሄ በጣም አስቸጋሪ ነው የሚሆነው። ጠንቃቃ ሚዛን አለው። በነገራችን ላይ ሰው ከሌሎቹ ፍጥረታት ልዩ የሚያደርገው አንዱ የሚመዝንበት የህሊና ሚዛን አለው። እግዚአብሔር በሚያስደንቅ ጥበቡ ከፈጠረው የሰው ልጅ አንዱ የምናየውና የምንረዳው ነገር ህሊናው ክፉ ነገሮችንና ደግ የሆኑ ነገሮችን የሚመዝንበት ደግ ከሆኑትም ደግሞ ምንን ብናገረው ለሀገር ግንባታ ለቤተክርስቲያን ጥቅም ያመጣል ለክርስቲያኖችና ለሀገራችን ምን ይጠብቃል የሚለውን እንዲመዝን አድርጎ ነው። አንድ ዘገባ የሚያዘጋጅ ሰው እነዚህን ነገሮች ቢጠብቅ በጣም ጥሩ ነው። ብዙ ጊዜ የሚዲያ ፕሬስ ጋችንም ሌሎችም የጋዜጠኝነት ሙያ ላይ የሚተቀመጡት ከግላዊ ስሜት ውጭ ነው ማቅረብ አለበት። በእውነት የግል ስሜት በጣም አደጋ ነው። ለዚህ ነው አሁን እናንተ ኢኦቲሲ ኤዲቶሪያል ቲም ኖሮት እየገመገመ የሚያሳልፈው። ሌሎችም የመንግስት ጋዜጦች ስናይ ቲም አላቸው የሚገመግም። አንድ ጸሐፊ ወይም አንድ የሚናገር ሰው የራሱን ስሜት ከተናገረ ሊያመጣ የሚችለው ጉዳት ሊኖር ስለሚችል ሰው ሌሎች ሰዎች አይውታል። ይሄ ቆየ ነው በነገራችን ላይ የቤተክርስቲያን አባቶችም መጻሕፍትን ከጻፉ በኋላ ወደ ህዝብ ወደ ሰው ከመድረሱ በፊት እስቲ ይየው ብለው ይሰጣሉ። ስርዋጽ የገባ ችግር የሚፈጠር ነገር ካለ እንዲወጣ። ሁለተኛ ትክክለኛና ታማኝነት ያለው መሆን መቻል። እኔ አሁን ያለው አብዛኛውን ማህበራዊ ሚዲያ ዳሰስ አድርጋለሁ። አብዛኛው በሐሰትና በውሸት ተመላ ነው። ቅድም ነገር ይወጣለው የቆየ የሆነ ፎቶ በቅንብር ወይ ፎቶሾፕ ይሰራል። አንዳንዱ ደግሞ የሌላ ሀገር ወይ ከዩጋንዳ ወይ ከደቡብ አፍሪካ ወይ ከአሜሪካ ያመጡና ኢትዮጵያ ውስጥ እንደተፈጠረ አድርገው የሞኙን ህዝብ እንዲገዳደል ያደርጉታል። በእውነት አው ውሸት ውሸት ነው እኮ ይታወቃል። ግን እውነት ቢሆነ ነገር እውነት ቢሆንም ውጤቱ ሳይመዘን ማየት አለበት መመዘን አለበት ማማከር አለበት። በእውነቱ ሌሎች አባቶችን ወንድሞችን ከጎኑ ያሉ ሰዎችን ከኔ ተሻሉ እይታላቸው ብሎ የሚያስባቸውን ማየትና የስነ መግባር መርሁንም መጠበቅ አለበት። ለሰው ልጅ ክብርና ግለሰባዊነትም ቦታ መስጠት ያስፈልጋል። የሰውን ክብር እንደው ዝም ብሎ እውነት ስለሆነም እኮ ብድግ አድርጎ አይ እውነት ነው የሆነ ብሎ መልቀቅ አይገባም። እየተግባባን ነው። ለይቶ መዝኖ አይቶ መሆን መቻል አለበት። እና እንደው እኛ ንግግራችንም ትንሽ ችግር እየፈጠረ ነው ያለው አሁን ባለው የሚዲያ እንትን ብዙ ሰዎችን እያስቀየምን አይ እውነት ነው እውነት ስለተናገርኩ ምን ሊያመጣ ይችላል የሚል ያስጠይቃል። ግን ያስጠይቃል እውነት የሆነ አሁን ለምሳሌ አንድ ሰው እዚህ ራቁቱን ሆኖ ያን ራቁቱን የሆነ ሰው ፎቶ አንስቶ ቢለቀው አይ ሰውየው ራቁቱን ነው ትክክል ነው እውነት ነው ራቁቱን ነው ያየው እውነቱን ነው ግን ፎቶ አንስቶ ለቆ መሳቂያ መሳለቂያ ማድረግ ግን አይችልም። የሀገሪቱ ህግም ይከለክላል። አንድን ሰው እንኳን ለመቅረጽ ለማናገር እንኳን ፍቃድ ማግኘት መቻል አለበት። ከቀረጸ በኋላም ቢሆን እንዴት ሊሆን እንደሚችል ያለውን ጥቅምና ጉዳት መመዘን ለሰው ልጅ ክፉ የሆኑ ተግባራትን እንደው ጉዳት ሊያመጣ የሚችለውን አገር ሊያተራምስ የሚችለውን ነገር
ብንቶ እኛ እኮ በነገራችን ላይ ያልሰራ ነው እኮ ነገር የለም እኮ ደግ ደጉ መስራት አቁቶን እየመረጥን እየሰራን ያለው ክፉ ክፉን ነው እና ይሄ በጣም መሰረታዊ ችግር ነው መምህር መሆን የለበትም ነው በአጠቃላይ የታየው ነገር እውነት ቢሆንም ሊያመጣ የሚችለው ነገር እየመዘኑ ያዩ እንደውም አባቶቻችን እውነት ለመነጋገር አንድ ቀደምት የጻፏቸው መጻሕፍትን ስንመለከት ይጽፉ ይጽፉና የጻፉት እውነት ነው ስማቸውን ግን አላስቀመጡ እኔ ከዚህ አንድ ምረደው ነገር ምንድነው ከንቱ ውዳሴን ከማራቃቸው አንጻር ሁለተኛ ደግሞ ከሌና የጻፈው ብለው በየጊዜው እነሱ እየተመሰገኑ ስማቸው እንደው ከሚነሳ እስቲ አባቱ ይዝም ብለው በመንፈስ ቅዱስ ይዩት ይገምግሙት ብለው አልፈውታል እና እኛ ደግ ነገሮችን እንኳን አይተን የሚጠቅሙ ነገሮችን እናውጣቸው ጥሩ ነው የሚያነጽ ነገር ከሆነ ማለት ነው እንደውም እዚህ የዮሐንስ ወንጌል ምዕራፍ 21ን ስንመለከተው ኢየሱስ ክርስቶስ የተናገረው ታምራት ሁሉ ተጽፏል አለቀም ይላል አይደል እንዴ እኔ ከዚህ ወደ ታምረ ኢየሱስ ቢወስደንም ምረደው ነገር ግን አለ አንደኛ ጊዜ የሚፈታቸው ነገሮች እንዳሉ እረዳለሁ በጊዜ የሚፈቱ ነገሮች ሌሎች የሚጽፏቸው እንዳሉ ሁለተኛ የተጻፈው ነገር ማያንጽ ቢሆንስ ምክንያቱም እምነታችን በጣም ጠንካራ ከለም ሆኖ የተነሳ ይሄ ነገር እንዴት ሊሆን ይችላል እንላለን አይደል እንዴ እውነት ነው እኮ ግን የተፈጸመው የተፈጸመው ነገር እውነት ነው ግን ያ በጊዜ የሚፈታው ነው እና አንዳንዶቹን ለጊዜም ብንተዋቸው ጥሩ ነው ጊዜ የሚፈታቸው ነገሮች ይኖራሉ በእኛ ቅም ደረጃ የማይፈቱት ነገሮች ሁሉ ያቀረብነ ትውልዱን ባናስጨርሰው ትውልዱን ለሳት ባንዳርገው በጣም ጥሩ ነው የሚሆነው አሁን በእኛ ገር ይሆነ ያለው እሱ ነው ለምሳሌ ባለፈው እንዳነሳ ነው እንዲሆንኩኝ ብለው የሚዲያ ላይ የሚያሰራጩ አካላት የሚጽፉ አካላት ለምሳሌ ተከብብ ያለው ብለው ቤተክርስቲያንና አገርን ከመያስጨርሱ ኦኬ ተከበል ሊሆን ይችላል አይደል እንዴ በህግ ጥላ ቁጥጥር ስር ሆኖ ግን ያሰው ምን ሊሆን ይችላል መቼም የሚገልም የሚገርፍም የለም አሁን ያ ሁሉ ህዝብ 90 ምናምን 98 97 ሰው ደሙ እንደውሃ ከመይጎርፍ በቃ ያ ሰው ከተያዘ ዝም ቢል ምን ነበር እውነት ሊሆን እኮ ይችላል ውሸትም ሊሆን ይችላል እና ነገሮችን ከሀገር ህልውና አንጻር ቢታዩ ጥሩ ነው የሀገር ህልውና ጥቅም ገደል የሚሰዱ ነገሮችን እውነትም ቢሆን ጠብቆ ማቆየቱ በጣም ጥሩ ነው የሚሆነው ጥቅምና ጉዳታቸው መመዘን መቻል ይጠበቅብናል መምህር መልካም አሁን ካነሳሁልዎት 3 ጥያቄዎች ስለ ፕረስ ነጻነት ሚዲያ በማንጅ ላይ ይውደቅ እንዲሁም ደግሞ እውነት የሆነ ሁሉ መዘገብ አለበት ውጤቱ ሳይታይ ከሚለው አንጻር ሲመልሱ በሀገራችን ላይ ማህበራዊ ሚዲያ ካመጣው ጥቅም ይልቅ ጉዳቱን ያመዘነው እንዲህ ደግሞ በአፍሪካ ላይ እንደዚህ ግጭቶች ከሰቱ ችግር ሲመጣ የየሀገሩ ነገስት የሚወስዱት እርምጃ ምንድነው? ማህበራዊ ሚዲያ መዝጋት ነው። ሰው ከመተላለቅ ይዘጋ ነው የሚሉት። ዓለም አቀፍ ሰብአዊ መብት ተሟጋች ነንባዮች ሲታዩ የሚመስሉ ዜጎች የመረጃ ማግኘት መብታቸውን ተነጠቁ ብለው ይጮሃሉ። ምንድነው ዓላማቸው? አላማቸው እንግዲህ በተለይ እንደ አፍሪካን እንደ ቅርጫስ ጋር መቀራመት ይፈልጋሉ። በተለይ እነዚህ ነጮቹ ሁሉ ጊዜ ለአፍሪካ ረፍት የላቸው። ብዙዎቹን ሀገራት በቀኝ ግዛት ውስጥ አድርገው ማድራቸውን እየወረሱ እየወሰዱ ህዝባቸውን ደግሞ ጉልበት ስራ እያሰሩ ሲበዘብዙት ለረጅም ዘመናት ኖሯል። በኢትዮጵያ ደረጃም ሀገረ እግዚአብሔር የቅዱሳን መናሪያ ቅድስት ሀገር ስለሆነች እቺ ሀገር ቢሞክሩም ጣሊያንም የተወሰነ አመታት ሞክራለች ብዙ ውድመት ደርሷል ብዙ ታሪክ ተበላሽቷል እንግሊዝም እንደዚህ የተወሰነ ሞክራለች ከ800 በላይ ራሱ የብራና መጻፍ ኢትዮጵያን ወርሳለች ሰርቃለች ጉዳት ደርሷልና እነሱ ያደረጉ ያሉት ሰውን ማጨራረስና ማገዳደል የራሳቸውን ጥቅም ማስከበር ከዚያ ደግሞ መሳሪያ ማቅረብ ነው መሳሪያውን በዚህ ያንድ ሀገር ግጭት ሲፈጠር ርብሻ ሲፈጠር ለምሳሌ ግብጽንና ኢትዮጵያን በማጋጨት ለግብጽ መሳሪያ ማቅረብ ለኢትዮጵያ መሳሪያ ማቅረብ ስለዚህ ሰው እንዲጨራረስ ማድረግና የራሳቸውን ኢኮኖሚ የተሻለ ደረጃ ላይ እንዲደርስ ማድረግ ከጥቅም አንጻር የተደረገ ሁኔታ ነው እንጂ ለሰዎች በማሰብ አይደለም እንደውም አንዳንዶቹ በጣም የሚያሳዝነው ሰሞኑን ብዙ ክርስቲያኖች ተገደሉ በሃይማኖታቸው ምክንያት ነው የተገደሉት ትልልቅ ኢንቨስትመንት ወደመ ትልልቅ አሁን በሻሸመኔ በዝዋይ የኃይለ ገብረ ስላሴ ለሀገርም ባለውለታ ነው በእውነት ለቤተክርስቲያን ብዙ ነገር የሰራ ሰው ነው ብዙ ተውልድ ያስተዳደረ ያለ ሰው ነው የነሱ ሲወድም
ዘገበው የተዘገበው ግን በውጭ ዘጋቢዎች ዘንድ ኢትዮጵያ ውስጥ ክርስቲያኖች እንደተገደሉ እንደተሳደዱ ሀፍት እንደወደመ ሳይሆን ሌሎቹ ችግር ፈጣሪዎቹ ተጽኖ እንደተደረሰባቸው አድርገው ሲዘግቡ ነበር። ይሄ በጣም አሳዛኝ ነው። የውጭ ጻፊዎች የሚጽፉት ከዚህ ተነስተን አላማቸው ምንድነው? ለኢትዮጵያ ምንድነው የሚያስቡት? ስንል ኢትዮጵያ ቅድስና ያላት ልዩ ሀገር እንደመሆኗ ያው ስብሐተ እግዚአብሔር በአራቱም አቅጣጫ የማይለያት ቅድስት ሀገር ስለሆነች ይሄ እንዲቀጥል አይፈልግም። ኢትዮጵያ ግብረ ሰዶማውያን ህገ ወጥ ያለበት ዘራፊ ያለበት አባቶች የማይከበሩበት ግደለሽ የሆኑ ሰዎች ስብስብ የዘማውያን ስብስብ እንድትሆን ይፈልጋል። ከዚህ አንጻር ደግሞ የሚፈልጉት እርስ በርሱ በማጨራረስ እልቂት እንዲፈጠር ወደ ልማት እንዳንገባ ወደ እርገት እንዳንመጣ በፍቅሩን እንዳናገለግል ከፍተኛ ሆነ የቤት ስራ ሲሰሩ ነው ነው ደግሞ እየተሳካላቸው ነው በከፊልም ቢሆን ማለት ነው። ስለዚህ እኔ ያልተገባ ንግግር የሚናገሩትን ማውገዝ ያስፈልጋል። አሁን ለምሳሌ እነት የሆኑ መረጃዎችን ቀድም እንዳነሳ ነው የሚጠቅሙትን ነገሮች ተገቢ በሆነ ለህዝብ የሚጠቅም መንገድ ማቅረብ ተገቢ ሆኖ ግን ትክክል ያልሆኑ ነገሮችን የሚያንጸባርቁትን አሁን ለምሳሌ ባለፈው ማኅበራዊ ሚዲያው ማጠቃላይ ተዘግቶ ነበር። የተዘጋው ግን ስለሚያጨራርሱበት ለችግር ፈጣሪዎቹ እንደ እሳት እንደማቀበል የበለጠ ነዳጅ እንደማቀበል ጉዳዩ በዚያው እንዲገፉበት የሚያደርግ ስለሆነ መንግስት ለሀገር በነገራችን ላይ ህገ መንግስቱ የሚያዛል በሀገር ላይ ወረርሽኝ ሲመጣ እልቂት ሲመጣ ልክ እንደ ኮቪድ-19 አይነት ሲመጣ እንደ ጦርነት የሚቀሰቀሱ ጽሁፎች የሚጽፉ ሰዎች ሲመጡ ለሀገር ህልውና የሚያመጡ ነገሮች ሲመጡ ማህበራዊ ደም መዝጋት ብቻ አይደለም ሌሎች አዋጆችንም ያወጀ ችግር ፈጣሪዎችን መስመር እስኪይዙ ድረስ ይቋረጣል ኢንተርኔት። ይሄ ያለ ነው የኢትዮጵያ ችግር ብቻ አይደለም የምስራቅ አፍሪካ ችግርም ብቻ አይደለም ሌሎች ዓለማትም ይሄን አድርገውታል። እና የሚጮሁ ሰዎች ከራሳቸው ጥቅም ቀረብን ከመለት አንጻር ነው እንጂ ለሀገር ህልውናና ለህብረተሰብ ጥቅም ከመሰብ አንጻር አይደለም እኮ በእውነት ይሄን እያደረጉ ያለው እንደው ባለፈው እንደው አልጀዚራ በጣም ትክክል ያልሆነ ዘገባ ሲያቀርብ ነበር በእኛ ቤተክርስቲያን ላይ የደረሰውን መከራ መዘገብ ሲገባው ያኔ በዶዶላ ክርስቲያኖች ሲገደሉ ግን በተቃራኒው ነው ያቀረበው ይሄን ደግሞ እኛ መሞገት ይተበቀብናል። በነገራችን ላይ አቅም አለን ዕውቀት አለ ያ ሁሉ ሊያንጽና ሊገነባ የሚችል መልስ መስጠት እንደ ክርስቲያን በተለይ ደግሞ አስተማሪ ሆነ መልስ መስጠት ይተበቀብናልና በሰዎች መካከል ቁርሾ እንዲፈጠር ያደረጉ ነው ያሉ እነዚህ የሰባዊ መብት ተሟጋቾች ነን ብለው ባለም ደረጃ ያሉ የሚባሉት በነገራችን ላይ የሰባዊ መብት ተሟጋች ከሆነ እኮ ሰው ክቡር ፍጥረት ነው ሰው እኩል ነው ብለን በእኩል አይን ነው ማየት መቻል አለብን። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ይሄን ታስተምራለች። ይሄንን ሰው እኩል ፍጥረት ነው ዘር የቆጠረ የሚፋጅ አይደለም። የኢትዮጵያ ቤተክርስቲያን የምታስተምረው የትም ይምጣ የትም ሰው የሆነ ሁሉ ክቡር ፍጥረት ነው በሃይማኖት የሚመስለንም ብቻ አይደለም በሃይማኖት የማይመስለንም ቢሆን ሰው ክቡር ፍጥረት ነው ብላ የምታስተምር በተግባርም ደግሞ ያሳየች ያለች አሁን በዚህ በክርስቲያን ተራዶ ኮሚሽን ጋር በንገባ ኦርቶዶክሳውያን ብቻ አይደለም የሚረዱት ሙስሊሞች አሉ ሌሎች ቤተምነቶች አሉ። ይሄ ማለት ቤተክርስቲያኒቱ አቃፊ ሁሉንም በኩል የምትዝ ሰው ክቡር ፍጥረት መሆኑን የምታሳይ ቤተክርስቲያን እንደሆነች እንረዳበታለና ከፍቅር ይልቅ ጥላቻ እንዲፈጠር የሚሰሩ ናቸው። በእውነት ለመነጋገር በእኛ ሀገር ደረጃ ያለው የሰባዊ መብት ተሟጋቾችም ብዙ እርምጃ የሚሄዱ አይደለም ይሞክራሉ ግን እስከ መጨረሻው በመሄድ በኩል ሪፖርት ይነግሩናል በዚህ የተፈጸመ ከዚያስ የሚቀጥለው ምዕራፍ ምንድነው መሆን መቻል ያለበት? የሰው መብት እኮ በእንደው ዝም ብሎ ድንገት ጮህ የሚቆም አይደለም። አሁን ሰሞኑን እንደምታዩት ከፍተኛ የሆነ እልቂት ተፈጥሯል። ሬሳ አስከሬን ሁሉ ጅብ እየበላው 3 ቀን እንዲቆይ ሆኗል። ይሄ እኮ እንደቀላል የሚታይ ነገር አይደለም። የሰባዊም ተሟጋች ነን ካሉ ይሄን ነገር ይዞ መሞገት እስከ መጨረሻው መሄድ መንግስትም ደግሞ መስራት ያለበትን መስራትና በአመክንዮ ላይ ያልተመሰረተ ነው። ይሄን የሚጮህ ጩኸት እንዲተዘጋብን የሚሉት በአመክንዮ ላይ ምክንያት የሌለው ያልተመሰረተ እንደውም እኛ እንድንተላለቅ በር የሚከፍቱ ናቸው። እኔ እንደውም እንደ ግል ሳስበው አሁንም ቢሆን ነገሮቹ መስመር እስኪይዙ ድረስ ሚዲያው ላይ ቆጠብ ቢል ጥሩ ነበር። ገናና ብዙ የቤት ስራ ገና አለብን። ሜዳ ላይ የወደቀ ህዝብ ገና አለብን። ንብረታቸው ወድሞ መጠለያ ያሉ ክርስቲያኖች ገና አሉ እያለቀሱ ያሉ በዶዶላ እንትን በአዳባ በሻሸመኔ በዘዋይ። ስለዚህ እነዚህ ሁሉ ገና ብዙ የቤት ስራ ያለበት ስለሆነ እንደ አፍሪካም ስናይ እድገታችን ገና ስለሆነ አመለካከታችንም በዚያው ልክ አብሮ ስላላደገ እነዚህ የሰባዊ ተሟጋቾች በእውነቱ ለኛ አዛኝ አይደሉም። ለነሱ ደግ ነገሮችን ያቀርባሉ። እንደውም ብዙ ጊዜ ሚዲያውን ስንመለከት ነጮቹ ሲገዳደል ያሳያሉ። ቴክኖሎጂውን ግን ሲሰሩ ለሀገር የሚጠቅም ነገር ሲሰሩ ግን ሲያሳዩ ብዙ አናይም።
ባይመሮኛ አቅቶን አይደለም እኮ በውቀትም ችግር ፈጣሪዎች ሆነን አይደለም እኮ አፍሪካ ላይ ብቻ አይደለም ዩኤስኤ እስከ ናሳ ምርምር ድረስ በጣም ምጡቃን የሆኑ ልጆች እኮ ከኢትዮጵያ ወጥተዋል ግን በትክክል ያንድንሰራ አይፈልጉም ነጮቹ አይፈልጉም ስለዚህ እንድንተላለቅ ሆን ብሎ ያዘጋጁት መስመር ነው መምር ምርኒ አንድ የምገነዘበው ነገር ምንድነው በቅኝ ግዛት ዘመን ቅኝ ገዢዎች መትረየስ ታንክ ዞ መተው ሶስተኛው ዓለምን ወረው ሀብቱን ዘረፉ አሁን ደግሞ በፖስት ሞደርኒዝም ከኒዮ ኮሎኒያሊዝም በኋላ መዋጊያ መሳሪያቸው በይነመረ ማህበራዊ ሚዲያ ሆኗል ማለት ነው ስለዚህ ምን ይሁን ይላሉ እስኪ መፍቴ እኔ መፍቴው ላይ የመጀመሪያው ምንድነው አንድ ማህተመ ጋንዲ እንዲህ ይላል መጽሐፍ ላይ ስናነብ ያገኘውት ነው በመድር ላይ ብቻ አምትቀር እንኳን ይላል በመድር ላይ ብቻ አምትቀር እንኳን ከግፈኞች ጋር አትተባበር ይላል ግፈኞች በቃ እነዚህ ችግር ፈጣሪዎች ጋር አትተባበራቸው ይልና አሁን ሰው ላነሱት የመጨረሻ ማደማደሚያ እንደው ምን ይሆን ምን እናደርግ ይችላል ያሉት የመጀመሪያው እኔ ስለ ማህበራዊ ሚዲያ አጠቃቀም ሚዲያዎቻችን በተለይ ኢኦቲሲ እና መሰል ሚዲያዎች ማስተማር ይተበቅባቸዋል በስፋት በጣም በስፋት በነገራችን ላይ ይሄ እየቀጠለ ነው አሁን ሰው ከሃርድ ኮፒ ወደ ሶፍት ኮፒ እየመጣ ነው ያው መጻፍ ወደ ከማንበብ ባለፈውም ነገር ይወታል አሁን ሰው ዳዊት መዝገበ ጸሎት ከመሸከም ከመያዝ ስልኩን ይዞ ያንን ብዙ ጉድለት አለው ብዙ ጥፋት አለው አልደግፈውም እኔ ብዙ አዳጋ አለው ነጮቹ ሆን ብለው የሰሩልን ነው መጻፉን ለማጥፋት የሚሰሩትም ስራ ጭምር ነው ጥቅምም አለው ጉዳትም አለው ግን ጉዳቱ ያመዝናል ስለዚህ ማስተማር ይተበቅብናል አሁንኛ እየጀመርን ነው ከዚህ በላይ በደንብ ተተንትኖ ጥቅምና ጉዳቱን ማስተማር ይተበቅብናል እንደ መንግስትም ቢሆን የሚመለከታቸውን አካላት በተለይ በየዩኒቨርሲቲዎቹ አካባቢም ብዙ ስራ መስራት አለበት በጣም ብዙ ስራ ሁለተኛ በቤተክርስቲያን አንድ ወጥ የሆነ የማህበራዊ ሚዲያ አጠቃቀም ፖሊሲ ሊኖረን ይገባል አንድ ወጥ የሆነ የኢትዮጵያ ቤተክርስቲያን እንግዲህ በአገር ውስጥም በውጭም አገልግሎት ተሰጣለች በጣም ብዙ ሺህ ተከታይ ያላት ናት ወጥ የሆነ የሚዲያ አጠቃቀም ፖሊሲ ግን የለንም ስለዚህ እሱ ያስፈልገናል ሌላው ምዕመናን በተለይ የሰንበት ተማሪዎችም ምዕመናንም የሚከተሉትን ማወቅና መረዳት ይጠበቅባቸዋል ከሚዲያ አንፃር ቀድምም ተናግሬዋለሁ የቀረበ ሁሉ ስለማይበላ መምረጥ ያስፈልጋል አሁን ፋቂው እየተሰጠ ነው አገር የሚረብሽ የሚቀሰቅሶችን የሚያጋድል ዘረኝነትን የሚቀሰቅስ በጣም ይገርመው ነገር በሃይማኖት አንዱ ነው አገር ማነጽ የሚችሉ አካላትን በጸሐፊዎች በብሎገሮች እንዲገዳደሉ እየተደረገ ነው ያለው እንዲገዳደሉ እንዲለያዩ እየተደረገ ነው ያለው እንደው እነዚህ የፖለቲካ መሪዎችም ሊያስቡበት ይገባል በእውነት ያስቡበት ይገባል ስለዚህ እሱ ላይ ስራ መስራት ያስፈልጋል ሊቃውንቱ ማህበራዊ ሚዲያዎች ላይ ምንድነው የኔ ተሳትፎ ብሎ ማሰመቻል አለባቸው አሁን የኛ አባቶች የውቀት ችግር የለባቸውም የሙያ ችግርም የለባቸውም ጉዳዩን ግን ንቀውታል አሁን ጉዳዩ ነው ማህበራዊ ሚዲያ ሊያመጣ የሚችለውን ጥቅምና ጉዳት አንደርስታንዲንግ በማድረግ በኩል መሰረታዊ ችግር አለ ብዬ ነው የማስበው ምክንያቱም ብዙ ትውልድ ማነጽ እየቻልን ብዙ ትውልድ መያዝ እየቻልን ማስገባት እየቻልን አገሪቱ ወደፊት ዓለም ወደፊት ወደ የት ሊሄድ እንደሆነ በደንብ የተረዳነው አልመሰለኝም ማየት ግን ይጠበቅብናል እቅድ መንደፍ አለብን እቅዳችን ወደፊት ምን ብናደርግ ነው ትውልዱን ይዘነው ልንቀጥል የምንችለው የሚለው መታየት እና መሳተፍ ይኖርብናል የሚዲያ አጠቃቀምና አስተራር በግለሰቦች ጥረት ሳይሆን ተቋማዊ መሆን መቻል አለበት ተቋማዊ አሁን የኢትዮጵያ ኦርቶዶክስ ቤተክርስቲያን ትምርቶችን እየሰጠች ነው በድምጽ በጽሁፍም ዜናዎች አጫጭር ዜናዎች እያቀረበች ነው ከዚህ የበለጠ ግን መስራት ይተበቅባት አላቅም አላት አቅም ያላቸው ሰዎች አሏት ስለዚህ ይሄን መስራት ካልቻልን ግለሰባዊ ከሆነ አዳጋው በጣም ሰፊ ነው የሚሆነው ሊፈጠር የሚችለውን ቀውስም ሰፊ ነው አንዴ ከተፈጠረ ደግሞ ልናቆመው አንችልም ልንቆጣጠረው አንችልም ለምሳሌ ሚዲያው ተዘጋ ሚዲያው ተዘግቶ ግን በጣም ሰሞኑን ብዙ ቦታ ላይ ችግር እየተፈጠረ ነበር ክርስቲያኖች እየተገደሉ ነበር ያው ሊደርስ የሚችለው ይሄ ጋካል እስኪደርስ ድረስ ብዙ ጥፋት ደርሷልና ተቋማዊ በሆነ መንገድ ማሳተፍ ቢቻል ጥሩ ነው ማህበራዊ ሚዲያው ዘወትር ቅን ነገሮችን እንዲያቀርብና ትውልዱም ደግሞ ያን በመጻፉ የእግዚአብሔር መንግስት ሊወርስ እንደሚችል ክፋት በመስራት ደግሞ አዳጋ ሊያገኘው እንደሚችል ምንድነው የሚለው ዳዊት ምስለ ህሮ ህሮ የተከውነው የሚለው ከቸርሰው ጋር ስትሆን ቸሩነት ትገኛለህ አለ ከጠማማ ጋር ስትሆን ደግሞ ጠማማ ትሆናለህ
ይልና ቅዱስ ጳውሎስም ደግሞ በሁለተኛ ቆሮንቶስ 6:16 ላይ ምን በማይመቻካድ አትጠመዱ አለ። ጽድቅ ከአመጽ ጋር ምን ተካፋይነት አለው? ብርሃንስ ከጨለማ ጋር ምን ህብረት አለው? እና ብዙዎቻችን ከጨለማ ጋር ትብብር እያደረግን ያለ ነው መምህር። ስለዚህ እኔ ገና ከፍተኛ የሆነ የቤት ስራ አለብን። ለምን ሚዲያውን ላልተገባ እኩይ ዓላማ እየዋል ነው ስለሆነ እንዳ የቅዱስ ጳውሎስ ምን ይላል? አንደኛ ቆሮንቶስ 14:40 ላይ ሁሉ ነገር በአግባብና በስርዓት ይሁን። ምን አለ በስርዓት ብናደርገው? ሁሉ ነገር እኮ ተፈቀደልን አይደል እንዴ? መንግስትም ይሁን ፈቀደ። መንግስትም ከፈቀደ በኋላ ግን እኛ በነጻነት መጠቀም አልቻልንም። በነገራችን ላይ ትከሻችን ነጻነት መሸከም አልቻለም። እኔ የተረዳሁት ነገር እሱ ነው። ይሄ ትከሻችን ነጻነት ሲሰጠንም እንደውም ያዝ ይፈልጋል የኛ ሰው ያዝ። ነጻነቱን ስንሰጠው በዚያ መጠቀም አልቻለምና ያልተገባ ንግግር፣ ያልተገባ ጽሑፍ እንደናንጸባርቅበት ነው ያደረግነ ያለ ነው። ስለዚህ የቤት ስራ እንዳለብንና ብዙ መስራት ያለብን ትልልቅ የቤት ስራዎች እንዳሉ ነው መምህር ምረዳው። እኛ መስራት ያለብን ነገሮች በእኔ እይታ እነዚህ ናቸው። ገና ብዙ ምን ሰራቸው የቤት ስራዎች እንዳሉ ነው ሚዲያዎቻችን እየነገሩን ያሳዩን ያሉትና የጥፋት ሰዓት ከመለኮሱ በፊት ቀድመን መስራት ያለብን ነገር መስራት አለብን። ካልሆነ ግን አዳጋው በዚህ ሰዓት ልንመልሰው የማንችለው ካሁኑ ስራ መስራት ይጠበቅብናል። ምክንያቱም ክርስቲያኖችን በሚዲያው ጦርነት ይሄ የማጥፋት ጄኖሳይድ አይነት ስራ ነው አሁን እየተሰራ ያለው ማለት ነው። እሱ ስለሆነ በዚያ መልክ ብናየው ጥሩ ነው። ትልቁ ነገር ግን ትምህርት ነው። ለሁሉም ነገር ትምህርት ነው። በዚህ በኩል አባቶችም መተንፈስ አለባቸው። ብፁዓን አባቶች፣ ቅዱስ ሲኖዶስ አባላት፣ መምህራን ወንጌል እንደው ጊዜ ሲገኝ ብቻ ወጥቶ ማስተማር አይደለም። እኔ አንዳንድ ማዝንባቸው ጉዳዮች አሉ። አንዳንድ መምህራን በአገር ውስጥም በውጭም እየተሯሯጡ አንዳንድ ወቅት ያስተምሩና ችግር በተፈጠረ ጊዜ ሰዓት በነደደበት ሰዓት ግን ድምጻቸውን ያጠፋሉ። መቼ ነው የምንናገረው? አዎ ከምሬ ነው። መቼ ነው የምንናገረው? መቼ ነው የምናስተምረው? እነዚህ ላይ እኔ ስራ መስራት ይጠበቅባቸዋል ብዬ አስባለሁ መምህር። ጥሪያችንን አክብሮ መጥተው እንደዚህ ያለ ገንቢ ሐሳብ ስላስተማሩን በአድማጭ ተመልካች ስም በእጅጉ እናመሰግናለን። እግዚአብሔር ይስጥልኝ። እኔም አመሰግናለሁ። ተመልካቾቻችን፣ ስለ ማህበራዊ ሚዲያ ጥቅምና ጉዳት፣ ስለ ፕረስ ነጻነት በሀገር ላይ ስላመጣው፣ በቤተክርስቲያን ላይ ስላመጣው ጥቅምና ጉዳት፣ ሚዲያ በሁሉም ሰው እጅ ላይ መውደቅ አለበት ወይንስ ኃላፊነት በሚሰማቸውና ተጠያቂነት ባለባቸው ሰዎች ላይ፣ እንዲሁም ደግሞ አንድ ነገር እውነት ስለሆነ ጥቅምና ጉዳቱ ሳይታይ መዘገብ አለበት ወይ በሚሉ ጥያቄዎች ላይ በዚህ መልኩ ውይይታችን ወደ እናንተ አድርሰናል። ሳምንቱ የሰላምና የጤና እንዲሆንላችሁ በመመኘት የዕለቱን መርሃ ግብራችን እዚህ ላይ ስናጠናቅቅ ቀሪዎቹ መርሃ ግብራት እንድትከታተሉን በአክብሮት በመጋበዝ ነው።